የቱርክ ምድር እንደ ግሪኮ ሮማን ኦቶማን የኢትዮጵያውያንና ሌሎች ስልጣኔና ባህል አሻራዎች መኖራቸውን የሚያሳዩ የተለያዩ ባህሎችንና ወጎችን ያፈራ ምድር ነው። ወደ ሁለት አህጉራት የተዘረጋች ምስራቅና ምዕራቡ የሚገናኝባት ጥንታዊ ሀገርም ናት። ባህላዊ ውበት ሞልቶ የፈሰሰባት የትላንቱን ህይወት ከዛሬ አዋደደች ስልጣኔን በደጁ ያሰለፈች በዘመን ሂደትም በእያንዳንዱ ርምጃ ያለፈው ዘመን ውርስ ወደ ብርሃን የሚመጣባትም ናት። ይህ ውብ ታሪኳ ቢሆንም ከትላንት ወዲህ የተሰማ ያለው ግን ጥቁር ታሪኳ ሆኗል። የትላንቷ ቱርክ የዛሬዋ ቱርክዬ ማቅ ለብሳለች። አስደናቂ የቱሪስት መዳረሻ ወዴት አለ ሲባል በቀዳሚነት እንደ ቤዛንታይም ባሉ ጥንታዊ ስልጣኔዎቿ እንግዶቿን ሸብረብ ብላ የምታስተናግደው ቱርክዬ ዛሬ ግን የሰማይ ወስከምቢያው ተደፍቶባታል። ትላንት ምሽት ዜጎቿ ባልጋቸው ላይ ባሸለቡበት ሰዓት ማአት ወርዶባቸዋል። ሌሊቱም በደረሰ በሬክተር ስኬል 7.8 በሚለካ የመሬት መንቀጥቀጥ አደጋ ሳቢያ አይሆኑ ሆናለች። አደጋው በቱርክና ሶሪያ ድንበሮች ላይ ያሉ ከተሞችን ዶግ አመድ አድርጓል። ሺዎች ወደ ሞት ሲነግዱ፣ ሺዎች አካለ ስንኩል ሆነዋል። እምጥ ይግቡ ስምጥ የማይታወቁ ዜጎች ቁጥርም የትየለሌ ነው። በአደጋው በሺ የሚቆጠሩ ህንፃዎችና መሰረተ ልማቶች ወድመዋል። ቱርክ ጥንታዊና ታሪካዊ ያስባሏት በርካታ አይተካ ስፍራዎች ወደ ፍርስራሽነት ተቀይረዋል። ከነዚህ መካከል እንደ ሮማንና ቢዛንታይ ላሉ ጥንታዊ ስልጣኔዎች በቤተ መንግስትነት ያገለገለው የጋዚያን ቴፕ ህንፃ ትዝታውን ብቻ ጥሎ ወደ ነበርነት ተለውጧል። የዛሬን አያድርገውና ለጉብኝት ወደ ጋዚያን ቴፕ ጎራ የሚል አስደናቂ አለታማ ስፍራዎችና ውብ የመሬት አቀማመጦችን መጎብኘት ይችል ነበር። ጋዚያንቴፕ ቤተ መንግስት በደቡብ ምስራቅ ቱርክዬ ሳሂኔብ አውራጃ የሚገኝ የሮማንና ቢዛንታይን ስልጣኔዎች እኩያ ነበር። ቱርክዬ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ካስመዘገበቻቸው ቅርሶች ውስጥ የጋዚያንቴፕ ቤተ መንግስት ዋነኛው ነው። የቱርክ የወሬ ወኪሉ አናዶሉ ይላል፣ የህንፃውን ዙሪያ ጠፍረው የያዙት ብረቶች በአደጋው ሳቢያ በእግረኛ መንገዶች ላይ እዚህም እዚያም ተበታትነዋል። ከቤተ መንግስቱ ጎን ያለው የማቆሚያ ግንብም ወደ ፍርስራሽነት ተቀይሯል ይላል። መች ይህ ብቻ! አደጋው ከበላቸው ጥንታዊ ህንፃዎች መካከል በ17ኛው መቶ ክፍለ ዘመን እንደተገነባ የሚነገርለት የታሪካዊ ስሪቫኒ መስጂድ አንዱ ነው። የመስጂዱ ምስራቃዊ ግንብና ጉልላትም በከፊል ወድሟል። እንደ አርኪኦሎጂካል ጥናት ሙሉ ውድመቱ የተነገረለት የጋዚያንቴፕ ቤተ መንግስት የተገነባው በሮማን ኢምፓየር ጊዜውም ሁለተኛው ወይም ሶስተኛው ክፍለ ዘመን አካባቢ እንደሆነ ይነገርለታል። በወቅቱ አካባቢውን ለመቃኘት የሚያስችል ማማ እንዲሆን ታልሞ የተገነባው ህንፃ ሲሆን በጊዜ ሂደት የምህንድስና ማስፋፊያ ተደርጎለታል። ጋዚያንቴፕ እስከ ትላንት ድረስ የነበረው ገጽታን የያዘው ግን ከ527 እስከ 565 የቤዛንታይን ስርወ መንግስት ገዢ በነበረው ጁስቲኒያን በትረ ስልጣን ነበር። ጋዚያንቴፕ ቤተ መንግስት ስያሜውን ያገኘው ከከተማዋ ነበር። ጋዚያንቴፕ ወይም በጥንታዊ ስሟ አንቴፕ ትባላለች። መገኛዋም ካንታኖሊያ አምባ በስተደቡብ ምዕራብ ነው። 2 ሚሊዮን ህዝብ የሚኖርባት በጥንታዊ ታሪክ ተሞሽራ በዘመናዊነት ታጅባ ያለች ከተማ ናት። ስለ ጋዚያንቴፕ ሲነሳ በቀዳሚነት ከሚታወሱ ነገሮች መካከል ቀደምቶቹ የሮማና የቤዛንታይን ስልጣኔዎች ዋነኞቹ ናቸው። እስቲ ጥቂት ታሪኮችን ስለ ቀደምቱ ምድር እናውጋችሁ። በሮማ ኢምፓየር የተከሰተው ከባድ የምጣኔ ሀብትና የፖለቲካ ቀውስ ለግዛቱ ውድቀት ምክንያት ሆኗል። ያኔ የቢዛንታይን ስልጣኔ ተወለደ። የቢዛንታይን ስልጣኔ ጅማሮ 3ኛው ክፍለ ዘመን ነበር። እንደ አውሮፓውያን አቆጣጠር በ284 የትህትና ምንጭ ተደርጎ ይታይ የነበረው የሮማው መኮንን ዲዮቅልጥያኖስ ወደ ስልጣን ብቅ ሲልና ያልተማከለ ስልጣን ስርዓትን አስፍኖ እርምጃዎችን መውሰድ ጀመረ። ባለአራት ክፍል መንግስት፣ ይህም በሁለት ከፍተኛ አውግስጦስ ንጉሥ ነገሥታትና በሁለት ጁኒየር ቄሳር ንጉሠ ነገሥታት የተካሄደ ነበር። እያንዳንዱ የግዛት ክፍሎች ኦገስትና ቄሳር ነበራቸው። መልክዓ ምድራዊ አቀማመጥም እንደዛው። ለምሳሌ የምዕራቡ ኦገስት ጣሊያንና ስፔንን ሲቆጣጠር፣ የምዕራቡ ቄሳር ደግሞ ጋውልና ብሪታንያ ላይ ተንሰራፋ። እንዲያ እያለ ሲንከባለል የመጣው የቀጠናው ታሪክ ዘመናትን ተሻግሮ ዛሬ ላይ ደርሷል። አውዳሚው የመሬት መራድ መጣና ሁሉም በነበር አስቀረ እንጂ።